መንዳራሎ ዘውዴ ይባላለው። አርሲ ክፍለ ሀገር ጨላሎ አውራጃ በድሮ አጠራሩ ማለት ነው። ዶዶታ ወረዳ ልዩ ስሙ ደበሶ ጊርጊስ የሚባል ቀበሌ ነው ተወልጄ ያደኩት። የመጀመሪያ ደረጃ ትምህርቴን እዛ ከተወለድኩበት ስፍራ ከደበሶ ጊርጊስ ወደ 15 ኪሎ ሜትር በስተደቡብ ርቆ የሚገኝ ሁሩታ የሚባል ከተማ እዛ ነው የተማርኩት እና ከዛ በኋላ ሁለተኛ ደረጃ ደግሞ አሰላ አጠቃላይ ሁለተኛ ደረጃ ተማርኩ። ከዛ በኋላ ሌሎቹን ዲግሪዎች በሙሉ አዲስ አበባ ዩኒቨርሲቲ ነው የተማርኩት። እናም እንግዲህ አጠር ለማድረግ አዲስ አበባ ዩኒቨርሲቲ በፍልስፍና ዲፓርትመንት የፍልስፍና መምህር ሆኜ ረዘም ላለ ዓመታት አገልግዬ ሀገሬን በቅንነት እና በሙሉ ትኩረት እና በላቀ ብቃት ሳገለግል ለመቆየቴ ከ8 እስከ 10 ሺህ የሚቆጠሩ ተማሪዎቼ የባክሰለሬት ዲግሪ ተማሪዎቼ ምስክሮች ናቸው። በመቶዎቹ የሚቆጠሩት የማስተርስ ዲግሪ ተማሪዎችም እንደዚሁ ያው ምስክሮች ናቸው። እናም በዩኒቨርሲቲውም በተደጋጋሚ ጊዜ በወቅቱ የአመቱ አውትስታንዲንግ መምህር ተብሎ በተማሪዎች ተሸልሜያለሁ በዩኒቨርሲቲው ደረጃ። በዚህ ብቃት በዚህ ደረጃ ሀገሬን በላቀ ልልየታዊ ብቃትና ተነሳሽነት ያገለገልኩ ሳለው የመንግስት ለውጥ መጣ። ከዛም በኋላ እንግዲህ በመላው የሀገራችን ሕዝብ ዘንድ የሚታወቀው 40ዎቹ ዩኒቨርሲቲ መምህራን እየተባለ የሚጠራው ሁኔታ ተከሰተ። ማለትም መንግስት 40 ዩኒቨርሲቲ ፕሮፌሰሮችን ፖለቲካዊ በሆነ ምክንያት ነገር ግን ህገወጥ ኢ ምክንያዊ ጎጠኛ በጥበት የተሰነገ እርምጃ ከሌሎች 39 መሰል የስራና የሙያ ባልደረቦቼ ጋራ ከዛሬ ሩብ ምዕተ ዓመት ገደማ በፊት ከዩኒቨርሲቲ በ24 ሰዓት ግቢውን ለቀ እንድትወጣ የሚል ደብዳቤ ደርሶኝ ተባረርኩ ማለት ነው። የትኛው የሳምንቱ ቀን የትኛው እንደሆነ ባላስታውስም፣ ግን የሚያዝያ ወር መጨረሻው ሳምንት ላይ ነው። ምሳ በልተን ስንመለስ ነው በኋላ አንድ በማኔጅመንት መቼም ይቻገር ብቻ አይደለችም አህጉሪቷም አጣቸው የምለው በጣም እጅግ ጎበዝ መምህር ነበረ። ለዓለም ብርሃኑ ይባላል እና በጣም ጎበዝ ልጅ ነው ለዓለም ብርሃኑ። እና እሱ አስፋውሰን ግቢ ወይም ኤፍቢ በዘለማድ የሚባለው ግቢ አስፋውሰን ግቢ እዛ ነው የሚያስተምረው። እኔ ዋናው ግቢ ነኝ። በጣም ጓዶች ነን። እና እሱ ለካ ደብዳቤው ምሳ በልቶ ሲመለስ ደርሶታል። በቀጥታ ያለው ምንዳርማ ይሄ ደብዳቤ ደርሷል ብሎ ነው በእርግጠኝነት ነው የመጣው። በጣም ጓደኛሞች ነን። ከዛ በኋላ ይመጣል። ምሳ በልተን ተመልሰናል። ከሰባት ሰዓት በኋላ ነው ማለት ነው እኔ ቢሮ ይመጣል። ይዟል የራሱን ደብዳቤ እና አልደረሰም። ኧረ እኔ ምንም ነገር አልደረሰኝም። ወሬው እየተወራ ነው። ያኔ ፌስቡክ የለ፣ ኢንተርኔት የለ፣ ምን የለ። በቃልና በእጅ የሚሽከረከር ስልክ ነው መረጃ የምንቀያየረው። በእርግጥ ጋዜጦች ነበሩ በብዛት እና መጥቶ እኔ ኧረ እኔ ምንም እንትን የለም እንዴት ነው ከተማ ውስጥ ወሬው ይወራል ግን እንደዚህ። ከዛ ስል በር የተንኳኳ ጸሐፊያችን ናት ነፍሷን ይማራውን ቤት የለችም እና እኔ ትባላለች። ትንቀጠቀጣለች። እጇ እንዲህ ነው የሚንቀጠቀጠው። እና ያቺ ምስኪን ኢትዮጵያዊ ሰርታ እንደኔ የምታደርሰው መንግስት ለወሰደው እርምጃ በእኔ ላይ እሷ ትንቀጠቀጣለች። በጣም አዝና ከልቧ አዝና ነው በደሉ ተሰምቷት ነው። እና እኔ ምን አንቀጠቀጠሽ አንቺ አምጪ እባክሽን አልኩና ተቀበል። ከዛ በኋላ እሷ በጣም አዝና ቆመች። አሁንም ስታ እንኳን እንቀጠቀጣል እጇ ከሀዘኗ ብዛት ነው። እና በቃ እሷን እንደው ማጽናናንና ሸኘናትና አውጥተመን በጀመር ነው። ምን ይላል ሲነሱ ቃል በቃል አላስታውሰውም፣ ግን ሀገሩን በከፍተኛ ብቃት እና
ትጋት እስከ ዛሬ ድረስ በዩኒቨርሲቲ ደረጃ በማገልገሉ እና ይሄንም በልቀት አገሩን ሲያገለግሉ በመቆየቱ የኢትዮጵያ ሽግግር መንግስት ከፍተኛ ምስጋና ነው እንደዚህ ይላል ያቀረበ ዩኒቨርሲቲው በአዲስ መልክ እንዲደራጅ መንግስት በወሰነው መሰረት ዩኒቨርሲቲውን እንዲያስተዳድር የሰየመው ቦርድ የርሶን ውል ላለማደስ ወስኗል ይላል። ከዛ በኋላ ይሄ ምንም አይደለም ይሄ አመስግኖ ነው እንግዲህ ማባረረኝ ማለት ነው መንግስት እዚህ ላይ ታለ ይሄ ስተት ይስላልብሃል አመስግኖ በከፍተኛ ብቃት እንደዚህ አገሬን ሳገለግል እንደነበረ ማምኗል አምኖ በዚህ ደረጃ በብቃት በልቀት ታገለግል የነበር ግን በቃ አላደስልህ ማለት የጥጋብ ጥጋብ ነው የትቢት ጫፍ ነው ነገር ግን አባሪ ሌላ ድብዳቤ ነው ማለት ጉደኛው እሱ ነው በእጆ የሚገኘው ማናቸውም ንብረት በ24 ሰዓት ውስጥ አስረክበው በአስቸኳይ ግቢውን ለቀው እንዲወጡ ይላል የተባረንበት ዋነኛ ምክንያት ዝርዝሮቹ በተለያዩ ሰዎች በመራኖች በሌሎችም የሥራ ባልደረቦች እንደኔ የዛ ህገወጥና ኢ ምክንያዊ የመንግስት እርምጃ ሰለባ የሆኑት ጓደኞቼ በተለያየ አጋጣሚ በተለያዩ መድረኮች ገልጸውታል እኔ አሁን ከፍልስፍና አንግል ማብራራት የምፈልገው ከዚህ አንግል ብቻ ነው ወደ ሌላው ዝርዝር አልገባም የተባረንበት ዋነኛው ምክንያት ወያኔ በታታይ ምስቅልና ሲታመስሎ ሲንገረገብ ማደሩ ነው በሌላ አነጋገር ታታይ ምስቅልና ማለት ኢንፌሪዮሪቲ ኮምፕሌክስ ማለት ነው እንደምን ይህ ኢንፌሪዮሪቲ ኮምፕሌክስ በእኛ ላይ ለተወሰደው ህገወጥ ይህ ምክንያዊ ባህለወጥ እና እጅግ አሳዛኝ የሆነ የግፍ ግፍ አንገፍግፍ መባል እንኳን የሚያንስበት እርምጃ አገራችንን በቅንነት በላቀ ብቃት እናገለግል በነበርን ዜጎች ላይ ተወሰደብን መሆኑን በማስረጃ ያቀርብኩ እና ንጽጽራዊ ትንታኔ ያቀርብኩ ማስረዳት ፈልጋለሁ እና የመጀመሪያው የመጡት እንዳልኩ ወኪታዊ አንድምታ ሲምባሊክ ኢምፕሊኬሽን አለው ይላሉ ከዛ ዩኒቨርሲቲ ሳይው የሰቃዮች ሰቃይ አሉ እነሱ ኤፍ ያመጡ እነዚህ በኤ ፕላስ ቀርተው ዛ ዩኒቨርሲቲ ይሄ አላስተኛ ይላቸዋል የምሩ ይሄ ነው ስነ ልቦናዊ ያለፈ ሜታፊዚካዊ ወይንም ዲባካላዊ ትንታኔው ይሄ ነው ስለዚህ እረፍት ስለሚነሳቸው ይህ ከፊል ንቁ ወይንም ንቁ በሆነው የህሊና ክፍል ተመዝግቦ ያለ ቢገፉትም ቢየሚል ሪፕረስ ቢያረጉትም እየመጣ ስለሚያስቸግራቸው አንድ ነገር ማድረግ ነበረባቸው 3 ወር ዩኒቨርሲቲው ተዘጋ ዩኒቨርሲቲው 3 ወር ተዘግቶ የሰባት ስናዳሪያን ያሉበት የታጨቁበት ኮሚቴ ተቋቋመ እኛን ሲጠቁሙ ሲያስጠቁሙ ሲያሳስሩ እናም ወከባ እንዲፈጸምብን ሰቃይ መከራ በላችን ላይ እንዲወርድ ያደረጉ ሰባት ሰዎች ስመጥራት አያስፈልግም በነገራችን ላይ አሁን እኔ በእግዚአብሔር ፊት ነው ይህንን ነገር የምናገረው እና ለህሊናዬ ነው ክልቤ ይቅር ብያቸዋለሁ ያንን ሁሉ በደል የፈጸሙብኝ ሰዎች ህይወቴን ምድራዊ ሲኦል ያደረጉብኝ በሀገሬ ሰርቼ የማደር መብቴ እንዲገፈፍ ያስወሰኑብኝ ሰዎች ይቅር ብያቸዋለሁ ከልቤ አርባነን ያው ብዙ ያቃቸዋል በጣም እንግዲህ ነፍሰ ጡሮቹ አሁን እንዳልኩ በጣም የኔ ቅርብ ጓደኛዬ ለዓለም ብርሃኑ አለ ሁላንተና ባተ አለ እና እነዚህ ሁሉ በየየ መስካቸው በጣም በጣም የሚገርሙ መምህራን ናቸው በተማሪነት ህይወታቸው አራት የሚያመጡ ናቸው በጣም ጎበዞች ናቸው የምር ነው የምር እና ሁሉም ሰው ደግሞ ከሚያቃቸው መሐከል ፕሮፌሰር አስራታ ወልደየስ ፕሮፌሰር ታዬ መኩሪያ ታዬ ወልደ ሰማያት አላሁ ነው የተለያዩ መንግስታዊ ያልሆኑ ተቋማት ለሀገር በቀል የውጪ ዓለም አቀፍ እስከ ዩኤን ድረስ ሰርቻለሁ ማለት ወደ አድሬ ገብቻለሁ ብልሽ ይቀላል ሰርቻለሁ ከማለት ከዛ በኋላ ረጅሙ ጊዜ አንድ ተኩል እስከ 2 ወር የሰራሁት ነው በአንደኛው ኤምባሲ እንዳውም የሆነው ምንድነው ስሙን መጥቀስ አያስፈልግም ሰውየው መጥቶ አምባሳደሩ እኛ ምንዳላለውን ያባረር ነው ልንቀጣው ነው ልንጎዳው ነው እናንተ ደግሞ
ዩኒቨርሲቲ ውስጥ ስንከፍለው ከነበረው ደሞ አራት ጥፍ አርጋችሁ መኪና ሰጣችሁ ሹፌር ቀጥራችሁለት እንደዚህ አርጋችሁ ስታቀማጥሉት እኛ የሚስማን በውስጥ ጉዳያችን በቀጥታ ጣልቃ እንደገባችሁ ነው ብሎ መጥቶ እንግዲህ እንዲህ አይነት ነገር ሊናገር የሚችል ዮያኒሹ ማን እንደሆነ ሰው በራሱን ግምት መውሰድ ይችላል እኔ መናገር አልፈልግም ስሙን አለ ከዛ በኋላ አምባሳደሩ በጣም ቀጥታ ጠይቆ ሸነን ሌሎችን ቦታዎች እንደዚሁ በተደጋጋሚ ሞከርኩ እና እንደ ተራ ለማያዝ ብዙ ነው የሚሞከረው ማመልከቻው ከዛ በኋላ ማጣሪያው ከዛ ኢንተርቪው ይደረጋል እናም ተብሎ ነው እና በሌለ ሪሶርስ ሌት ተቀን እየተገፋን እየተዋከበን ለእስር እየተፈለገን በሄድንበት ቦታ ሁሉ የሚከተለን አንስ ቢባል ሁለት ሁለት ሰው አለ በፊት አናቀውም ከዛ በኋላ ግን በሆነ ርቀት ዞር ስትል የምታየው ሰው ተመሳሳይ ነው በሆነ ርቀት ጠየቀኑና ሆነ ብለው ነው ላለመታየት ይችል ነበረ ሞከርን ሳቅተን እንግዲህ የሀገራችን መዲና አዲስ አበባ ውስጥ ሰርቼ መብላት ካልቻልኩኝ እስቲ ደግሞ ወደ ትውልድ ሀገሬ ልሂድና አርሼ ልብላ ብዬ ወሰንኩ እዚህ በነበሩ ሰዓት አሁን ለምሳሌ ክረምት በገባ ሰዓት እርሼ በእርሻ ወቅት እርሻ ያርሳሉ ያም እርሻ መሬትም ሰው ሰጥቷቸው ነው አቶ ትርፉ ዋሪ የሚባሉ እሱም መሬት ሰጥቷቸው ያርሳሉ እንደ ማንኛውም ሰው ያርማሉ አረም ሲደርስ ሲታጨድ ያጭዳሉ ሲወቃ ይወቅተው ያን ይጠቀማሉ ከዛ በተረፈ እንደገና እዚህ የምታየው ጋራ ላይ ያኔ እንዲጠብቅነት አልነበረውም በትርፍ ጊዜያቸው ከእርሻ ምን ካለቀ በኋላ ደግሞ መጽሐፎቻቸውና ከብቶች የቤተሰቦቻቸውን ከብት ይዘው እዚህ ጋራ ላይ ይጠብቁ ነበር እኔም አብሬያቸው ብዙ ጊዜ መጣ ነበር ከእሳቸው ጋራ በዛን ጊዜ 42ቱ ምሁራኖች ሲባረሩ እሱም ከዛ ተባረረ ሲመጣ ያው አገሩ ነውና ወደ እኔ ጋር መጣ ሲመጣ ያለውን ሁኔታ አጫወተኝ ሲያጫውተኝ አይዞህ በርታ ምንም አይደለም የማያልፍ ጊዜ የለም ባለ አቅም እንረዳዳለን አንተም በእውቀትህ እንኳን ለእኛ ለአገርም መርዳት ትችላለህ እና በቃ ለአንተም የሆነ ድጎማ አደርግልሃለሁ መሬትም ቢሆን ስለው ፈቃደኛ ሆነ አንተ ፈቃደኛ ሆነ የምታርስና የምትሰራ ከሆነ ካልተሰማ መሬት እሰጥሃለሁ አልኩት። በዛን ጊዜ አይ ምንም የሚሰማኝ ነገር የለም እኔ ጠባይን ታውቅ የለ ወይ ድሮስ በስራ ዱላ ያደግኩት ለእኔም ለህሊናዬ ለሞራል የሚመቻልህ እና አንዳንድ ጊዜ እንደ እረፍትም ማሳለፊያ ይሆነኛል እቀበላለሁ ብሎ ተቀበለኝ። ከዛ ያው ስራውን ቀጠለ። ስራውን ከቀጠለ በኋላ ያው እንደማንኛውም ገበሬ ባረም ጊዜ አርሞ ባጨዳ ጊዜ አሳጭዶም አይዶም ነዶ ሰብስቦ ለመከር እያበቃ በዛች ወደ ሌላም ሲሄድ እኔም እየተከታተልኩለት እስከ ዛሬ ቆየ። አዎ ችሎበታል። ምን ዛሬ ብቻም ሳይሆን በልጅነቱም በግብርና አባትየው የሚያርሱ ስለሆነ ጠንካራ ገበሬ አባቱ ስለሆኑ እየተማረም ያን ጊዜም በክረምት ያው እንደ አንተ ነው በክረምት ያው ያቺ 3 ወር ሐምሌና ነሐሴ ማለት ነው መስከረም እስኪገባ ያርማል። በበዓል ቀንም በዓል ከተከታተለ በአባቱ ቤትም ነዶ ሰብስቦ በአህያም ይጋዛል በአህያም አግዞ ሁሉንም ነገር ሰርቶ በግብርናውም ዓለም ያውቅ ነበረ በደንብ ያውቅበታል። ጋራማሬ ሆሮኒዮ ጋሌሞላ ሰፈሬ ኦሆ ወርየነ ምን አገኘሁን የራፍ ተከሪን የችጋራስን አው እና እርሻ ጀመርኩ። ሰው ያበረታታል ግን በልቡ ያዝናል። ልጃችን እዚህ ደረጃ ደርሶ ለፍቶ ነው ከአንደኛ ክፍል ከቄስ ትምህርት ቤት ጀምሬ በምን ብቃት ስማር እንደነበረ ልጆቻቸው ሁሉ አካባቢ ሰውም በምሳሌነት ይናገራሉ። እስካሁን ድረስ ያው በጥንካሬው ነው የሚገረሙት። ከዛ መጥቶ እሱ ይሄን ስራ መስራቱን በጣም በጥንካሬ ይገረማሉ። በተለይ አረባ አብደላ እና ሐሰን አብዱራህማን የሚባሉ ጓደኞቼ በተደጋጋሚ የሚደርስብኝን በደል ያዩ ይመለከቱ ነበርና ያውቁም ነበርና አንድ ጊዜ ከአንድ የግል ተቋም ውስጥ እንድባረር ተደረገ።
እግል ተቋም ውስጥም ካንዲ ሴሚስተር በላይ አልቆየም። እሱንም በሁለት ወር ወይም በሁለት ሳምንት የሚያባረሩኝ ነበር። ግን ያው ካስተማርክ ግሬድ እስከምሰጥ እጅ ላይ እነኚህ ነገሮች ስላሉ ሌላ ኮምፕሊኬሽን ላለ መፍጠር አስረክቦ እስከሚሄድ ጠብቁ ስለሚባል ነው። እና አረብ አብደላ እና ጣም ወዳጄ ነው። ጣም በጣም ምርጥ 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 ኢትዮጵያዊ ነው አረብ አብደላ። እንዲሁም ሐሰን አብዱራህማን እንዲህ አይነት ምሁራኖች ናቸው። እና እነዚህ ጓደኞቼ ሄደው እዛ ያባረረኝ ተቋም ሄደው ምንድን ነው ያደረጉት? ከአዲስ አበባ ዩኒቨርሲቲ ተባረረ ከአመታት በፊት። በሀገሩ ተሰደደ አንድ ጊዜ ቀጠለ። ከተለያዩ አዲስ አበባ ውስጥ ከሚገኙ ዓለም አቀፍ ድርጅቶች እና አገር በቀል ምግባረ ሰናይ ድርጅቶች አስባረራቸው። ሁለቴ ተሰደደ። አሁን የተወለደበት ሀገር መጣ። ህዝቡ ውስጥ ነው ያለው። አርሶ ነው የሚበላው። በእጁ አርሶ አርሞ ወንድሞቹን ተናናሾቹን ያስተማረ ነው። እግዚአብሔር ይመስገን አሁን ከአምስት በላይ በዶክተሬት ዲግሪ ተመርቀዋል። እነዛ ያስተማርኳቸው አርሜ ብዬ ያስተማርኳቸው አርሼ በእጄ በዚህ በጣም ደስተኛ ነኝ። በጣም ነው የምኮራው። እንዳይሰማቸው ነው የወላጆችም አሉ። ግን እዚህ ሆኜ ዩኒቨርሲቲ እያለሁ በጣም እኔ ጋር ይመጣሉ። ገና ሀይ ስኩል እያሉ አበረታታቸዋለሁ። ነጋቸውን አመላከታቸው ነበረ እና ሞራላቸው እንዳይነካ ስሜታቸው እንዳይነካ ነው ያንስ አድርገ ነበረው። የኔ ስሜቴም ሞራሌ አይደለም ሊሰበር አይነካም። ይሄ በጣም እግዚአብሔርን ለዚህ ደግሞ አመሰግናለሁ እንዲህ አድርጎ ስለፈጠረኝ። በገጠመኝ ደረጃ የሚነሳው እንዳልኩ የፊደል ስርዓትን ሊመልስብን መጣ ተብዬ መከሰሴ ነው። የፊደል ስርዓትን እኔ እንደገና ኢትዮጵያ ላይ ሳነግስ ጥቂት ሄክታሩ የደርግም እኮ አመጣለኝ ጥቂት ተብሎ ይሄን ሊያደርግ ነው። ከዛ ደግሞ ሌላው ምንም ሳታደርግ በሰላም ቁጭ ብለ መጽሐፎችን ያው የእርሻዋ ጊዜ ትንሽ ናት፣ ክረምት ናት። ከዛ እርሻው ጊዜ እንግዲህ ከሚያዝያ ምናምን ተጀምሮ ነው። በትርፉ ጊዜ አነባለሁ፣ እጽፋለሁ፣ የምርምር ስራዎችን እሰራለሁ። ያለ እረፍት ነው የምሰራው። በፍቅር ነው የምሰራው በደንብ አድርጌ እና በእነዚህ ጊዜዎች ምን እየሰራ ነው ይልሃል። ደግሞ ቁጭ ብሎ ምን እየሰራ ነው። እነዚህ ነገሮች ይገርሙኛል። ከባባድ ጥያቄ ናቸው፣ ልትመለስ አትችልም። ምን እየሰራ ነው? በቃ እንደ ቁጭ ብዬ ነው። እንዴት ቁጭ ስላለ ይልሃል። ለምን ቁጭ ስላለ ይልሃል። ምን እያሰብክ ነው ይልሃል። እነዚህ ከባባድ ጥያቄዎች ናቸው። ለምሳሌ በቃ አሁን ግብርናው እንትን ጊዜ እንትን ብለዋል፣ አቁቷል። እሱ እስከሚመጣ እርሻው ጊዜ የረፍት ጊዜ አለ እና በዛ ጊዜ አነባለሁ። ምንድን ነው የምታነባው ይልሃል። ፍልስፍና ነው እስቲ ባጭር ባጭሩ ይላል። አሁን ባጭር ባጭር አስረዳው፣ በረጅም በረጅሙ ባስረዳ ምኑን ታውቃለህ? እኔ ነኝ ማላውቀው ይላል። ህዝቡን እኮ እያስተዳደርኩ ነው ይላል። በቤታዊ ዲሞክራሲ መንገድ እየመራሁት ነው ይላል። ከባባድ ጥያቄዎች ይጠይቃል። አንዳንድ ጊዜ ቀላል የሚመስሉ እንደተነግሮ አይገባው፣ ከባድ ነው። መጽሐፎቹ መቼ ነው የጻፍካቸው የሚለው እኔ ዩኒቨርሲቲ እያለሁም እየጻፍኩ ነበረ። አዲስ አበባ ዩኒቨርሲቲ እያለሁ ከመባረሬ በፊትም ከተባረርኩ በኋላም አሁንም እየጻፍኩ ነው፣ ወደፊትም እጽፋለሁ። በጠቅላላ ለህትመት የበቁ መጽሐፍ ሊባሉ የሚችሉ 25 በላይ ነው። ውጪ ሀገር ግን ታትመው ለንባብ ከአመታት በፊት የቀረቡ ከ7 ያላነሱ ናቸው። አሁን አማዞን ነው እኔ ውሌ ከተለያዩ የአውሮፓና አሜሪካ ዩኒቨርሲቲዎች ጋራ ነው። ዩኒቨርሲቲዎቹ በበጀት የሚተዳደሩ ናቸው። ስለዚህ አቅም ስለሌላቸው እንደዚህ አይነት ሊነበቡ ይችላሉ የሚሏቸው መጽሐፎች ከአማዞን ጋር ተባብለው እንትን ያደርጋሉ ነገሩን ለማሳጠር። በሀገር ውስጥ ግን በቅርብ አሁን ያሳተምኳቸው አንድ ሶስቱም ልቦለዶች ናቸው። ለምን ከዛ በፊት በሙሉ የታተሙትና አሁን ሳይታተሙ ቤት ካሉት ውስጥ አብዛኞቹ አካዳሚያዊ ስራዎች ናቸው። ሙሉ በሙሉ አካዳሚያዊ ናቸው። በአብዛኛው ፍልስፍናዊ ናቸው። በተወሰነ ደረጃ ምጣኔያዊ አንትሮፖሎጂያዊ ናቸው። እንደዚህ አይነት ናቸው ስራዎች። ግን ለህዝብ አሁን ሊቀርብ በሚችል ደረጃ እነኛ ሌሎቹ በሙሉ በዩኒቨርሲቲ መምህራንና ተማሪዎች ዘንድ የተወሰኑ ናቸው። በአውሮፓ ያሉት እጅግ ብዙዎቹ በአፍሪካ ጉዳይ ላይ በሚሰጡ ኮርሶች በማስተማሪያነት እያገለገሉ ይገኛሉ። አገር ቤት እዚህ ያሳተምኳቸው ግን እና እንዳልኩም ቅድም በህትመቱ ረገድ እጅግ የረዱኝ ኢትዮጵያውያን ወንድሞቼ እና መላ ቤተሰቤ ፍልስፍና የልቦለድ ነው እንዳልኩ። ለምሳሌ ቦሮይን ፍሪደም የሚባለው የጻፍኩት ከ8 ዓመት በፊት ነው። ግን ቆይቶ ያው ሌሎች በላው ላይ ጽፋለሁ በኋላ
እና ጉግል ላይ ሰው እየገባ የኔ ስራዎች በጣም ተነባቢነት ያገኙ ባለም በተለይ ተቀባይነት ያገኙ ሄዱ። በተለይም የሃርቫርድ ዩኒቨርሲቲ አናሊሲስ ኦፍ ኢምፕሮባብል ሪሰርች ይባላል የህትመትና የምርምር ጥናት ክፍሉ ማለት ነው። ይህ ክፍል የዲሬክተሮች ቦርዱ 50 ምሁራኖች ያሉበት ነው። ከዚህ ውስጥ 10 የኖቤል ፕራይዝ በተለያየ መስክ ያሸነፉ ናቸው። ሌሎቹ ባለ ሙሉ ማዕረግ ፕሮፌሰሮች ናቸው። እናም የ2012 ምርጥ መጽሐፍ ያሉት ዲም ዘ ዶም ሪዲሚን የሚባል መጽሐፍ አለኝ። ሃይሊ ፊሎሶፊካል ነው። በጣም እጅግ ፍልስፍናዊ መጽሐፍ ነው። እና በቃ ማን ኦፍ ኤክስትራ ኦርዲናሪ ዊዝደም፣ ማን ኦፍ ኮምፓክት ዊዝደም፣ ማን ኦፍ ሱፐርብ ዊዝደም እያሉ ነው የደጋገሙና ሁ ኢዝ ዘውዴ ሁ ኢዝ ፕሮፌሰር ዘውዴ በተደጋጋሚ ነው በቃ ይሄ ነገር እና ሰዎች ማግኘት ጀመሩ። ቅርታ ጠይቁና ግቡ የሚባል ነገር ገና እንደተባረሩ ሰሞን ቅርታ ጠይቁና ግቡ የሚባል ነገር ነበረ እና ፕሮፌሰር ይቅርታ ጠይቁ ተብሏል። በቃ ወደ ሌላም ቦታ ለመሄጃ ለምንም ይሆኖታል። በቃ ይቅርታ ጠይቁና ግቡ። በቃ ምን ችግር አለው? ይቅርታ ጠይቁና ግቡ እስከተባለ ድረስ ይቅርታ ጠይቁ ብዬ አማክራቸው ምን አጠይቃቸውም ነበር። ስጠይቃቸው ምን እንዳዩ ታውቃለህ? ይቅርታ መጠየቅ ምንም ማለት አይደለም፣ የበታችነት አይደለም፣ ትልቅነት ነው። ግን ያለ ጥፋቴ አንድ ይቅርታ መጠየቅ አልፈልግም። ሁለተኛ ነገር ደግሞ ይቅርታ ብጠይቅ ለይቅርታ የጥፋት ለጥፋቴ ይቅርታ መጠየቄ ጥፋተኛ ነኝ ብዬ መቀበሌ ነው። ይቅርታ ማድረግ አለማድረግ የእነሱ መብት ነው፣ እጃቸው ላይ ነው ያለው። አናደርግልህም ብሎ ብታሰብስ ያለ ስራዬ በሚል ሀሳብ አሸንፈውኝ ይኸው እስከ ዛሬ ቅርታም ሳይጠይቁ ቁጭ አሉ። በዛ ቢሆን ኖሮ አልገባም ነበር። 20 ምናምን ዓመት በየጊዜው በሰው በቀጥታም በተዘዋዋሪም ሲጠይቅ የነበረው ይህን ነው። ይቅርታ ጠይቃችሁ ግቡ ነው። እንደዚህ ላሉልን ሰዎች ሁሉ የፀሐየ ዮሐንስን ዘፈን ነው የሚጋብዛቸው። ተበድዬስ ይቅር አልልም የሚለው ሰው የባርነት ምቾትን ከመረጠ ለውሻ አሟሟት መፈረሙ የተረጋገጠ ነገር ነው። በባርነት ዘልቶት የኖረ ኑሮ የአሳማ ነው፣ ሞቱ የውሻ ነው። በነፃነት ተንገላቶ የኖረ ህይወቱ ኑሮ የጀግና ነው፣ ሞቱ የሰማዕት ነው። በሌላ አነጋገር የሰው ልጅ እግዚአብሔር የፈጠረለት ግብ እንዲያስብ ነው። ማሰብህን በሆድ ተክተህ ከዛ በኋላ ከአሳማ የምትለየው በሁለት እግር መሄድ ብቻ ከሆነ የምርም እንደዚህ አይነት ፍጡር እንዲህ አይነቱ ኑባሬ ሁሉን ነገር የሸጠ ነው ነፃነቱን ጨምሮ። አንድ ጊዜ ነፃነትን ለአምባገነን አሳልፈ ከሰጠ ኋላ ጊዜ ልጠቀም ብትል ከሱ ልትበደር ይገባሃል። እንዲህ ማለት ነው ነፃነትን ከአምባገነን እየተበደሩ ከመኖር የባሰ በዚህ ምድር ላይ ያለ ትልቅ ምረት ትራጀዲ የለም። በህይወት ውስጥ ያለው የመጨረሻው ትራጀዲ የራስን ነፃነት ከአምባገነን እየተበደርክ መኖር ነው። ለምን ትበደራለህ? መጀመሪያውን አሳልፈ ባሰጥ ኖሮ ለምን መጀመሪያ አሳልፈ ትሰጣለህ? ለሆድ ቅድሚያ ባሰጥ ኖሮ ለምን ለሆድ ቅድሚያ ትሰጣለህ? መጀመሪያውንም የአሳማነትን ህይወት እና የውሻን አሟሟት ባትመርጥ ኖሮ። ስለዚህ ይህ መጽሐፍ ሰው እግዚአብሔር ለፈጠረለት ግብ ይወለድ ዘንድ በዋነኛነት ይነጽራል፣ በዋነኛነት ያስተምራል። ሁለተኛ በዚህ ውስጥ እንዳልኩ ሌሎች በጣም ጥልቅ ፍልስፍናዊ ሀሳቦች አሉ እና ያንን ሀሳብ እያዋዛው ለህዝብ ለማቅረብ አንድ ያደረኩት ነው። ሁለተኛ ሌላው ውስጡ እግዚአብሔር አሳክቶልኝ ይመስለኛል። ለምሳሌ ገጽ 536 ላይ እንግዲህ ከአመታት በፊት የተጻፈ ነው። በኢትዮጵያ ለውጥ ካስፈለገ መንግስት ስልጣኑን በፈቃዱ ይለቃል ነው ይሄ መጽሐፍ የሚነጸረው። ልክ አሁን የዶክተር አብይ መንግስት ስልጣን ሲይዝና አቶ ኃይለማርያም ደግሞ ስልጣቸውን ሲለቁ ሁሉ ሰው በቃና ትጸልያለህ፣ ትተነብይ ነበር ወይ፣ ሃይማኖተኛ ነው ወይ? አዎ ሁላለኝ ሁሉ ነው። እግዚአብሔር ነው ያሳካው። ግን ከልቤ ለሀገር የምመኘው እሱን ስለነበረ ነው። በጠመንጃ ዓላማ አዲስ አበባ ዩኒቨርሲቲ እንደ ተቋም ለ25 ዓመታት ገደማ የዘነጋኝ ተቋም ነው። ዶክተር አብይ ስልጣን ይዞ 5 ወር አልፈጀባቸው። ከ110 ሚሊዮን ዜጋ ውስጥ የኔ ሰርቶ የመኖር መብቴ መገፈፍ ተሰምቷቸው እንድመለስ ያንን አገር ሁሉ የወደደው የሰማው ሁሉ የወደደውን ያንን መመሪያ የሰጡት በጣም ነው ደስ ያለኝ። በጣም ደስ ያለኝ የምርና ከኔ በላይ ደግሞ ከዛ በኋላ ስልኩ ተጣበበ።
የኔ ስልክ እንደዛ ቀን ብዙ ዘዋይ ላትም የኔ ስልክና እንደዛ ቀን ስልክ ጮሃ አጣቀም ሞቃ አጣቀም ጆሬም ጋለ ሰው እንደዚህ ደስታል በሰው ወደ ስራ መመለስ እኔ እንዳርሲዝ እንዳዳማዝ ባላየው የዴራዝ በጣም የሚገርም ነበር እና እኔ የህዝቡ ደስታ ጭራሽ የበለጠ ያስደሰተኝ እሱ ነው እና ምንም አይደለም ፍትህ ብቻ መበየኑ ነው የሚለው ሰው ተባራህ ለመቅረት በግፍ ወጣ ለመቅረት እጅግ ያስደሰተናል እና ሰው እንደዚህ ሲደሰት በጣም ይገርመኝ እኔም ደስ አለኝ እንደ ወደ ስራው ሲመለስ ወደ አዲስ አበባ መጀመሪያ ከዳዊት ነው የሰማሁት ዳዊት ጋሽ አለኛል ምንዳራለው እኮ ወደ ስራው ተመለሰ አለ እንዴ እውነት አው እውነት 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 እና በጣም ደስታ ወደ እንባ ወደ ለቅሶ ነው የመጣብኝ እና በጣም እንትን ያለኝ ደስታው ተሰማኝ በሚገባ እና መተባረቡ እና አልተብሮ ሲንገላታ የቆየው ልጄ ሲመለስ እኔ ደስታው ነው የተሰማኝ እና ደስታው ወደ ለቅሶ መጣብኝ እሺ ና ይህን መንግስት ደግሞ መምጥቶ ይህንን አሰባስቦ የትላንትና የተባረሩትን ያለ ምክንያት የተባረሩትን በምክንያት እንኳን ቢሆን በወንጀላቸው ይሁን ምሁር በወንጀል የለውም ከማስተማር ውጭ ከእስክርቢቶና ከቾክ ውጭ የሚይዘው ነገር የለም ጥይት የለውም ምን የለውም እና ያለ ወንጀላቸው የተባረሩ ሰዎች የሚያሳዝኑ ይሰማኝ ነበር። እሺ ጋር ባየገመኝ እሺ ነጋንጋ አይ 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 እሺ እሺ ነጋንጋ ነጋት ነጋናታ አይ እንዴት እንደሆነ ታማኝ ሰላም ነው ወይ እናንተ ነው ኪቢስ ስራቱ ነው በጣም ጥሩ በጣም በጣም ጥሩ ስራቱ ጥሩ ቻይናዎቹ ከኛ እጅግ የሚለዩበት አገራቸውን የሚወዱ መሪዎች እግዚአብሔር አድላቸዋል። ከአሜሪካ ጋር የተማገተች እድሜ ለዴንግ ዣፒንግ ዛሬ በጣም ዜጎቿን ያገሯን ክብር አስጠብቃ የምትገባ ሀገር ሆናለች። እኛም እዛ ላይ የመድረሻው መንገድ ተከፍቶልናል። አሁን በዚህ ጎዳና ለመሄድ የየድርሻችንን መወጣት ነው። በየየ ልልየታችን በየየ ሞያ ዘርፋችን ምን ይችላልን ሁሉ በሚቻለው መጠን ለመወጣት መስራት ነው የሚያስፈልገው ብዬ አምናለሁ። አግብተዋል ወልደዋል ድራዋል ኩራዋል ብዙ ልጆች አሉኝ። አንደኛው ቦሮይን ፍሪደም ይባላል ስናራ ሰንክራ ይባላል አፍንዘክቶ ፉጨት ዱም ዲም ደ ዱም ሪዲሚን ይባላል ሞራሊን ቦይ ኢን አፍሪካ ሌላኛው ጋድ ፐር ካፒታ ኤክሰርሳይዝ ኢን ፕሮክራስቲን ስፒሪት the deity and ladies of the new global religion ይባላልኝ recycling poverty ይባላል አገር ናቸው እና ብዙ ያለኝ ልጅ እና ያ ወደፊት አገባለሁ ይሄ ሐሳብ አለኝ።